ሰላም ነው እናቴ፣ እንዴት ነሽ? ሰላም ነው። እኔ ባላደራው እባላለሁ። ማን ነው ስምሽ? እ የእናት ፋንታ። ሰላም ነው፣ እንዴት ነሽ? ምን ሆኖብሽ ነው? ምን አልሽ? ምን ሆኖ ነው? እ ድምፅሽን ትንሽ ከፍ አድርጊው። እሺ፣ ልረዳሽ ነው የመጣው። እሺ፣ ምን ሆኖብሽ ነው? ጭንቅላቱ ኦኬ ያመዋል። ሴት ናች? ኦኬ መቀመጥም ምንም ማድረግ አትችልም። ኦኬ ስንት አመቷ ነው? 5 አመቷ። የት ነው የምትኖሪው አንቺ? ስንት ብር ትከፍያለሽ? ብሩን ከየት ታመጫለሽ? ባለቤትሽ የለም? የት ሄደ? የት ሄደ? ተለያይታችሁ? ኦኬ። እኔ እንግዲህ ቅድም እንደነገርኩሽ ባላደራው እባላለሁ እና እዚህ ሀገር ውስጥም ከሀገር ውጭም ያሉ ሰዎች እንደዚህ ለእናቶች ለአባቶች አደራ አድርስ እያሉ ይልኩኛል። ዛሬም አንዲት እህታችን ዊንታ ትባላለች እና የልጇን ልደት በማስመልከት ለአንቺ እንዳደርስ ልካይ ነው እና 7900 ብር ነች። ያዣትና ልጇን መልካም ልደት በይው፣ መርቂላት። እሺ። አሜን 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 አሜን። እሺ፣ አንቺም አይዞሽ፣ እግዚአብሔር ይማርልሽ ልጅሽን። እሺ፣ በርቺ። እሺ፣ ቻው፣ ደህና ሁኚ። እሺ።